እሺ እኔ መህፉዝ አሊ ይባላለሁ እዚሁ ተወልጄ እዚሁ ነው ያደኩት እንግዲህ የሃይቆን ፍቅር የሚያውቀው በተለይ ከኛ ያባሰ ያለም አይመስለኝም እና ብዙ ትዝታለን እና በዚህ ሃይቅም ብዙ ተጠቃሚም ነን በመጥፋቱ በጣም ተከፍተን ነበር አሁን እንደገና በመመለሱ ደግሞ በጣም ደስ ብሎናል ይሄ ሃይቅ አንዴም ሁለቴም ሶስት ዙር አሁን የመጨረሻው ዙር ካግባቡ በላይ ነው ከሚጠበቀው በላይ ነው የተመለሰው ወሃው አዎ እና በጣም ነው ደስ ያለን እና አካባቢያችንን መንግስትም ሆኖ አካባቢ ሰውም ቢተባበርና ይሄን ውሃ በትክክል ቢጠብቀው ከቁሻሻ ከምን ከአሸዋም ከአፈሮቹም ገደብ እየተደረገ ቢጠብቅ በጣም ደስ ይለኛል እና እኔም አንድ ግዴታም ያለብኝም አካባቢም ሆኖ በሁሉም ኤሪያ ውሃውን ለማንከባከብ በጣም ፍቃደኛ ነኝ የበለጠ ከዱሮ የበለጠ ደግሞ ምርቱንም እዚህ ውስጥ ያለውንም ለመጠቀም ዝግጁ ነኝ ሁሉንም ማቴሪያል አለኝ እስኪ የድሮን እንትን ነገር ትዝታ የድሮ ትዝታ እንግዲህ ያው ስናመርትበት ስንኖርበት ብዙ በዚሁ ነው እኛ ያደግነውም ቤተሰብም ያሳደግነው በዚሁ ነው አሁንም በቃ ኑሮአችንን ያሳለፍነው እና የድሮ ትዝታ እንግዲህ ሰውም ህብረተሰቡም አካባቢውም ገበሬም የሚጠቀምበት የነበረው ይሄ ውሃ ነበረ አሁን እንግዲህ ያው በቦታው እየተመለሰ ነው ትንሽ አሁንም ይበቃዋል ገና ነው እኔ ይጨምር ነው ደስታዬን አልችለውም ይጨምርም ደስታዬ ነው እስከዚህ ድረስ ቢመጣ በዱሮም ቦታውም እስከዚህ ነው እና አሁን በጣም ደስ ብሎናል አሁንም እሱንም ለመጠበቅ ዝግጁ ነን ማለት ነው እሺ እኔ ኢብሳ አብዱረማን እባላለሁ አሁን የወንዝ ከመጣ ከጠፋ ስንት ዓመት ይሆናል መሰለኝ 16 ዓመት ይሆናል አሁን በዛን ጊዜ ይሄ መንገድ አደረጉት ይሄን መንገድ ገብቶ ነበር ውስጥ ይሄን መንገድ ላይ ነበር አይቆ ይሄን መንገድ ተሻግሮ ተሻግሮ ድረስ ሁሉ ነበር እዛ ጋር አካባቢ ነው ያለው አሁን እዛ ጋር ለመድረስ ትንሽ ኢንች ይቀረዋል እንጂ አብዛኛው ተመለሰ አሁን የቀረው እችና እችን ብቻ ነው የቀረው ሊሞላው ያ አንድ አመት ከምናምን ነው ከተመለሰ አንድ አመት ይሆናል መመለስ ከጀመረ ማለት አሁን ዘንድሮ ነው በደንብ እንትን ያለው ዘንድሮ ነው በደንብ የተቀመጠው እስኪ የድሮ የልጅነት እስኪ መናፈሻም ነበር አሁን ከድሬዳዋም እኛም እየመጣን ነበረ እዚህ ጋር ነበር አንድ ጀልባ አሁን የምታየው ቤቶች ሁሉ የመናፈሻ ቦታ ነበር እዛ ማሉ ግለሰቦች ቤት ነበርባቸው ማለት ነው የመናፈሻ ነበር አሁን እንግዲህ ሰው ሰፍሮበታል ብዙ ሰው ሰፍሮበታል ያው መናፈሻም ጠፋ አሳርባታስ ኖሪያ ቤት ነው ያለው አሳርባታስ እንዴት ነበር አሳርባታ በዛን ጊዜ በቀን ብዙ አሳ ይረባ ነበር ከዚህ ኪሎ 5 ብር እና 6 ብር ነው ኮኬ ኪሎ ሁነቴ ነው ኮ በዛን ጊዜ ኪሎ 4 ብር ነው የሚገዛው እንዳውም እዚህ አይሸጥም እንደዚህ ነው የምንበላው እንጂ ከዛ በኋላ ነው 30 ብር 60 ብር እየሆነ ሄደ አዎ ከ60 ብር በላይ ከዛ በኋላ ጠፋ ቢዋ በቃ ሜዳ በሜዳ ሆነ አሁን ከተመለሰ አንድ አመት ከምናምን ነው ከዛ በኋላ ወደ 6-3 ወር ነው አሁን እንደዚህ እየበዛ ሄደ አሁን ትልቁ ውሃ በዛ ነው የሚገባው ሀረር ቢራ ምናምን ከተቆረጠ በኋላ ከዛ በኋላ ነው ውሃ እንደዚህ ገባው ውሃ የተመለሰው አዎ ሰሜ መኒ አሊ ከሚበ ድረፊ አፍሪካ ስለጨረሰ ከፈጎሰኒ ከዛም በኋላ ጎርፉ በጥንትን ሀይቁ በጣም ወደቀ ማለት ነው እሺ አሁን ምን መደረግ አለበት ትላላችሁ ይሄ ሀይቅ እንዳይጠፋ ድጋሚ ሁሉም ታጉዶለት እሱ እንዲያድግ ማለት ነው ብቻ ነው ምናምን በሙሉ ሃይላንድ ፌሳል መጠበቅ አለበት እሺ አብታው አፈሪም እንዳይገባ በሹቦ ማጥር ያስፈልጋል እንደዛ ካልሆነ ዋም እየገባ ሃይላንድ ቁሻሻ በሙሉ እየገባ ይጠፋል አዎ የድሮ አሁን የባሳ ደስተኛ ነን በጣም
ይሄዋ መምጣቱ ለሁላችንም ሀብት ነው። ይሄዋ መንከባከብና ይሄን ቆሻሻ መጠበቅ ይሄ ግድብም ካስፈለገ እዚህ ማስተካከል አለበት። ይሄ ነገር ይሄ ቆሻሻ መግባት የለበት አይላንድ ምናምን ቆሻሻ መግባት የለበት። የሚገባበት ቦታ ላይ ሸፈት ተሰርቶ በንጹህዋ መግባት አለበት። ይሄ ነገር አሁን መንግስት የአካባቢ ኗሪ ዩኒቨርሲቲዎች ምን ማድረግ አለባቸው የሚለውን እስኪ ባላቸው አቅም አካባቢውን ውሃውን እንዳይበከል እንደገና ደለል ገብቶ እንደ በፊቱኑ ይሄን ውሃ ሳይሸፍነው መሬቱን ሳይሞላው የሚያስፈልገውን ትብብር አድርጎ መጠበቅ አለበት ይላለሁ። እና በእነሱ ጎን እኛም በመንግስትና በዩኒቨርሲቲም ጎን የአካባቢው ህብረተሰቦች በጠቅላላ እነሱ መተባበር አለብን ማለት ነው። በተለይ በጣም አስከፊ አስቀያሚ የሆነ ቁሻሻ አለ እዛ አካባቢ የኔ ቤት ጎን። እሱን ቢያስቡበትና ለቁሻሻ ቦታ ቢያደርጉለት በጣም ተመራጭ ነው። ቀላል ቁሻሻ አልገባበትም። አሁንም መንግስት ይሄን ችላ ብሎ ማለፍ የለበትም። በተለይ ውሃን የቀዳ 5000 ቅጣት ምናምን የሚሉት ነገር እሱን ከሚያወሩት ያን ቁሻሻ ቢያስወግደው ጥሩ ነበረ። መንግስታው የአሁኑ አስተዳደር